ሰላም ሰላም ተራስጥልን እትወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦቻችን እንዴት ናችሁ? ከለታዊ ዜናዎችን እንደተለመደው ላደርሳችሁ ተገኝቻለሁ። በርካታ አዳዲስ መረጃዎች አሉኝ። አርሰናል ቤት እንደዚሁም ዩናይትድ ቤት አዳዲስ የዝውውር እንቅስቃሴዎች መረጃዎች ይኖሩኛል። ክብራን አድማጮቼ እንደዚሁም የቼልሲ እና የሃላንድ ጉዳይ መረጃ አለኝ። ሲቲ ቤት እንደዚሁ ሃሪኬንን እየተመለከተ የዝውውር መረጃዎቼ ናቸው ከማደርሳችሁ ዜናዎች ማከለ ዋነኞቹ። ሌሎችን በርካታ ዜናዎች ይኖሩኛል ወደናንተ ማደርስ ይሆናል። ክብራን አድማጮቼ ይሄንን ቪዲዮ ከመጀመራችሁ በፊት ላይክ በማድረግ ጀምሩት። 1000 ላይክ አድርሱት። ይሄን ቪዲዮ ከዜናዎቹ ጋር አብራችሁ የምቆየው መንገይ ነኝ። እስከ ዜናው ፍጻሜ አብራችሁኝ ቆዩላሉ። መልካም ቆይታ። ከአርጀንቲና ብሔራዊ ቡድን ጋር የኮፓ አሜሪካ ዋንጫን ያነሳው ሊዮኔል ሜሲ አሁን ደግሞ አዲስ ሪከርድ ሰብሯል ተብሏል። የዚህ ሰዓት ሪከርዱ ግን ሜዳ ላይ የሰበረው ሪከርድ ሳይሆን በማህበራዊ ሚዲያ ያስመዘገበው ሪከርድ መሆኑ ነው የተጠቀሰው። ሜሲ የኮፓ አሜሪካ ዋንጫን ይዞ ተነስቶ ፎቶ የለጠፈው በኢንስታግራም ማለት ነው። እስካሁን ድረስ ይህን ዜና ከሰራውላችሁ ጊዜ ድረስ 19.6 ሚሊዮን ላይክ በማግኘት ኢንስታግራም ታሪክ ከስፖርት ጋር ተያይዞ ተለጥፎ እንደዚሁ ይሄን ያህል ላይክ ያገኘ የመጀመሪያው ፖስት ሆኗል ማለት ነው። ሊዮኔል ሜሲ እንግዲህ በባርሴሎና ቤት የሚያቆየውን አዲስ ኮንትራት ደሞዙን ቀንሶ ለመፈረም መስማማቱ ይታወቃል። ስለ ጉዳዩም እንደዚህ ሲል አስተያየቱን ሰጥቷል። ገንዘብ የኔ ተቀዳሚ ተመራጭ ግብ አልነበረም ሲል ነው የተናገረው። የኔ ተነሳሽነት እግር ኳስን ለመጫወት ለእግር ኳስ ካለኝ ፍቅር የተነሳ እንጂ ይሄን ያህል ገንዘብ አፍቃሪ ሆኜ አይደለም ሲል ነው የተናገረው። ፕሮፌሽናል እግር ኳስ ተጫዋች የሚባል ስምና እንደዚሁ ስራ ባይኖር ኖሮ እግር ኳስን ደስ እያለኝ በነፃ ሁሉ ጫወት ነበር የሚል አስተያየት ነው ሊዮኔል ሜሲ የሰጠው። እንደሚታወቀው 140 ሚሊየን ዩሮ ነበር በአመት ደሞዝ የሚያገኘው። አሁን ግን 20 ሚሊየን ዩሮ ቀንሶ ነው በአጠቃላይ 120 ሚሊየን ዩሮ እስከ ቦነስ ጉርሻ ጥቅማጥቅሞቹ አዲስ ውል ለመፈረም ከስምምነት ላይ የደረሰው። በነገራችሁ ላይ ያው ሊዮኔል ሜሲ የኮፓ አሜሪካውን ዋንጫ ካነሳ በኋላ ቀጣዩ 7ኛ ባለንዶር የእሱ ይሆናል በሚል በርካቶች ቅድሚያ ግምቱን ሰጥተውታል። የበርካታ ራንኪንግ ላይ የሚሰሩ የእግር ኳስ ጋዜጦችም ሆኑ እንደዚሁ ድህረ ገጾች ሊዮኔል ሜሲ ባለንዶሩን ያሸንፋል ብለው ቅድመ ግምቱን ቢሰጡትም ግን ከጣሊያን ብሔራዊ ቡድን ጋር የዩሮ 2020 ዋንጫ ያነሳው ጆርጊኒሆ እኔም በሆነ ይህ የትልቁ የዓለማችን የእግር ኳስ ተጫዋቾች ሽልማት ባለንዶር ይገባኛል ሲል ነው አስተያየቱን የሰጠው። በቅርቡ የጀርጊን የሆነ አስተያየት ማደርሳቸው ይሆናል። ነገር ግን በዚህ ትላልቅ በተባሉ እንደ ጎል እና እንደነ ፈረንሳይ ከፈረንሳይ የሚወጡ እንደነ ሌኪፕ የሚያወጧቸው የባለንዶር ራንኪንግ ዝርዝር መሰረት ሊዮኔል ሜሲ አንደኛ ላይ ሲቀመጥ፣ ሮቤርቶ ሌቫንዶቭስኪ ሁለተኛ ነው። እንደዚሁም ጀርጊኒሆ ሶስተኛ ደረጃ ይዟል። ንጎሎ ካንቴ ደግሞ አራተኛ ነው ባለንዶርን ያገኛል ሉ ተብለው የተዘረዘሩ ናቸው። ጆርጊኒሆ ሜሲን በልጬ ባለንዶር ማግኘት አለብኝ ስለማለቱ እንደዚህ ሲል ነው የእሱ አስተያየቱን የሰጠው። ይገባኛል ለማለት ማለት ነው። ጆርጊኒሆ እንግዲህ የድምፅ አሰጣጡ በዚህ ዓመት ዋንጫ በማግኘት ላይ የተመሰረተ ከሆነ ነው ያለው። በ2021 የባለንዶር ሽልማት እኔ ይገባኛል የሚል አንድምታ ያለው አስተያየት ነው የሰጠው። ስለ ተሰጦ እያወራን ከሆነ የዓለም ምርጡ ተጫዋች እንዳልሆንኩ አምናለሁ ብሏል። ነገር ግን ብዙ ዋንጫ ባነሱ ከሆነ ደግሞ ሽልማቱ የሚሰጠው እንግዲህ በዚህ ሲዝን ከኔ በላይ ዋንጫዎችን ያገኘ ተጫዋች የለም ሲል ተናግሯል። የቀድሞ የናፖሊ ተጫዋች ቼልሲ የሻምፒዮንስ ሊጉን ዋንጫ እንዲያነሳ ከፍተኛ ሚና ተጫውቷል። እናም ጆርጊኒሆ ሀገሩ ጣሊያን የዩሮ 2020 ዋንጫ እንድታነሳ በመርዳት ለባለንዶር ሽልማት ተስፋ እንዲጣልበት አድርጓል። እውነትም ጆርጊኒሆ እንግዲህ ካሳካው ስኬት አንጻር ምናልባት ባለንዶር ይገባኛል ብሎ ቢናገር የሚበዛበት ወይም ድፍረት ነው ሊያስብል አይችልም። ክብራን አድማጮች እናንተስ ባለንዶር ማን ይገባዋል ብላችሁ ታስባላችሁ? ጆርጊኒሆ ወይንስ ሊዮኔል ሜሲ አሊያስ ሌቫንዶቭስኪ? ከታች አስተያየታችሁን ስጡበት። ለየት ባለው ሌላው ዜናዬ የሳውዲ አረቢያን ጉዳይ እናገኛለን። ሳውዲ አረቢያ የዓለም ዋንጫን በ2030 ለማስተናገድ ጥያቄ አቅርባለች ተብሏል። ለማስተናገድ የፈለገችው በጥምርታ ሲሆን ከጣሊያን ጋር ይህንን የዓለማችንን ግዙፍ የእግር ኳስ ውድድር ለማዘጋጀት በይፋ ጥያቄ ማቅረቧ ነው
የተገለጸው። ወደ ሪያል ማድሪድ ቤት ዜና ሶስዳቹ የማርሴሎን ጉዳይ እናገኛለን። ማርሴሎ እንግዲህ አሁን ወደ ሪያል ማድሪድ ቤት ዜናዎች ሶስዳቹ የማርሴሎን ጉዳይ እናገኛለን። ማርሴሎ አሁን በሪያል ማድሪድ ቤት ካሉ ተጫዋቾች ሲኒየሩና ረጅም አመት የቆየ ልምድ ያለው አንጋፋ ተጫዋች ሆኗል። ራሞስ መልቀቁን ተከትሎ እንግዲህ ካርሎ አንቸሎቲ በዚህ ተጫዋች ላይ ከፍተኛ እምነት አላቸው ተብሏል። እንግዲህ ባጁንም ሰጥቶታል። የቡድኑ አምበል ሆኖ ነው የሚመራው በቀጣይ ሲዝን ማለት ነው። ስለዚህ በማድሪድ ቤት ማርሴሎ በአጠቃላይ ታዳጊዎቹንና እንደዚሁ ነባር ተጫዋቾች መልበሻ ክፍል ይመራል ተብሎ ከፍተኛ እምነት የተጣለበት ተጫዋች እንደሆነ ነው የተገለጸው። ማድሪዶች ካስፈርሟቸው ተጫዋቾች መካከል ዴቪድ አላባ አንደኛው ነው። ታውቃላችሁ፣ አላባ ሴንተር ባክ ሆኖ በመጫወት ነው በብዛት የሚታወቀው። ነገር ግን ሪያል ማድሪዶች ሲያስፈርሙ ተጫዋቹ የመሀል ተከላካይ ሆኖ እንዲጫወትላቸው ነበር ያስፈረሙት ተብሏል። ይህን ጉዳይ ግን አልወደደውም እየተባለ ነው የሚገኘው። አንቼሎቲ ተከላካይ ለማድረግ እሱን ቢያስቡም እሱ ግን የመሀል ተጫዋች ሆኖ መጫወት እንደሚፈልግ ነው የተገለጸው። ይህም ጉዳይ በክለቡና በእርሱ መካከል እንግዲህ ግጭት እንዳይፈጥር ተሰግቷል። ማድሪዶች ተከላካያቸውን አጥቷል፣ እንግዲህ ሰርጂዮ ራሞስን። አሁን ደግሞ ራፋኤል ቫራንን በዩናይትድ እንደዚሁ ሊያጡት ተቃርበዋል። ስለዚህ ዴቪድ አላባ በሴንተር ባክ ቦታ ላይ እንዲጫወት ነው የሚፈልጉት። እርሱ ግን ተቀዳሚ ምርጫው የመሀል ተጫዋች ሆኖ መጫወት እንደሆነ ነው የተገለጸው። በቀጣይ እንግዲህ ምን እንደሚፈጠር የምናይ ነው የሚሆነው። አንቸሎቲ እንደዚሁ ፌርላን ሜንዲን ይሄን ተከትሎ ይመስላል ዴቪድ አላባ መሀል ቦታ ላይ መጫወት መፈለጉን ተከትሎ ይመስላል ፌርላን ሜንዲን እንደ ሴንተር ባክ አድርገው ሊያጫውቱት ወይም ሊጠቀሙበት እያሰቡ እንደሆነ ነው ትላንት የወጡ መረጃዎች የጠቆሙት። ወደ ባርሴሎና ዜና ስወስዳችሁ የጋሪዝማንና የኩቲኒሆን ጉዳይ እናገኛለን። እነኚህ ሁለት ተጫዋቾች በባርሴሎና ታሪክ ከፍተኛ የዝውውር ሂሳብ የወጣባቸው ተጫዋቾች ናቸው። ነገር ግን አሁን ክለቡን እንዲለቁ የሚፈለጉ ሁለት ግንባር ቀደም ተጫዋቾች ናቸው፣ ይሄ ይታወቃል። ስለዚህም አሁን ጋሪዝማንን በቅይር ከአትሌቲኮ ማድሪድ ጋር በሳውል ንጉዌዝ ለመቀየር አሁን ንግግሩም ድርድሩም እንደቀጠለ ነው የሚገኘው። ላለፉት ሶስት ቀናት ያህል በዚህ ዝውውር ዙሪያ ሁለቱ ክለቦች ሲደራደሩ ቆይተዋል። ወኪሉ የሆነው ጆሹዋ ባርኔት የሳውል ንጉዌዝ ማለት ነው ስለ ጋሪዝማን የቅይር ዝውውር እንደዚህ ሲል ተናገረ። ሳውል በቀጣዮቹ ጥቂት ቀናት ውስጥ ለእርሱ ምርጥ የሆነውን ውሳኔ ይወስናል ሲል ነው ለአስ ጋዜጣ መረጃውን ያቀበለው። ሌላው የኩቲኒሆ ጉዳይ ነው። አስቸጋሪ የሆነባቸው ባርሴሎናዎች፣ ኩቲኒሆ በባርሴሎና ቤት ከፍተኛ ደሞዝ ነው የሚያገኘው። በአመት 20 ሚሊዮን ዩሮ ይከፍለዋል። ይሄንን እንግዲህ ደሞዝ ከደሞዝ ቢላቸው ላይ የሚያነሱ ከሆነ ከጋሪዝማን ጋር ማለት ነው፣ ባርሴሎናዎች የደሞዝ ቢላቸውን ባላንስ ማመጣጠን የሚችሉ ይሆናል። እስካሁን ያላስመዘገቧቸውን ተጫዋቾችም የማስመዝገብ እድል ያገኛሉ። ትልቁ ችግሩ አሁኑ የኩቲኒሆ ፈላጊው ክለብ እንግዲህ የሚወስደው ይሄን ያህል ደሞዝ በአጠቃላይ ሸፍኖ ያስፈርመዋል የሚለው ጉዳይ ነው። ነገር ግን ኤሲ ሚላን እንዲያስፈርሙት ቀርቦላቸዋል ተብሏል በውሰት። ነገር ግን አብላጫውን የደሞዙን ሂሳብ ባርሴሎናዎች እንዲከፍሉ ነው የሚፈልጉት ኤሲ ሚላኖች እየተባለ ይገኛል። ባርሴሎና የሚገርማችሁ ኩቲኒሆን ከሊቨርፑል ለማዛወር በ2018 ላይ 120 ሚሊዮን ዩሮ ሂሳብ በቀጥታ ተስማምቷል። እንደዚሁም ደግሞ አድኦንስ እየታየ የሚጨምር በሚለው 40 ሚሊዮን ዩሮ ተጨማሪ፣ በአጠቃላይ የዝውውር ዋጋ 160 ሚሊዮን ዩሮ ነው ኩቲኒሆ ለባርሴሎና የፈረመበት ሂሳብ ማለት ነው። እስካሁን ድረስ ባርሴሎናዎች እዳው አለባቸው ያልከፈሉት ነው የተባለው። እስካሁን ድረስ አሁን ባርሴሎናዎች 25 ጨዋታ ባጫወቱት ቁጥር ፊሊፕ ኩቲኒሆን 5 ሚሊዮን ዩሮ ለሊቨርፑል ይከፍላሉ ነው እየተባለ የሚገኘው። ለባርሴሎና 100 ጨዋታዎችን ደግሞ ሲያደርግ ፊሊፕ ኩቲኒሆ የሚከፍሉት ሂሳብ ለሊቨርፑል 20 ሚሊዮን ዩሮ ነው ተብሏል። አሁን እስካሁን ባለው ሁኔታ እንደውም ጉዳት ላይ ነው እንጂ ለባርሴሎና 90 ጨዋታዎችን ተሰልፎ ተጫውቷል ፊሊፕ ኩቲኒሆ። 10 ያህል ጨዋታዎችን እዚህ ላይ ጨምሮ ቢሰለፍ እና ቢጫወት ባርሴሎናዎች ለኩቲኒሆ እንግዲህ እስከ 25 ሚሊዮን ዩሮ ለመክፈል ይገደዳሉ ማለት ነው። ይሄ በጣም የሚያስገርም መረጃ ነው። እንደዚሁም ባርሴሎናዎች ያኔ ሲስማሙ በየአመቱ 40 ሚሊዮን ዩሮ በኢንስተልመንት ነው ለመክፈል እንደዚሁ የተስማሙት ለአምስት ዓመታት በተከታታይ ማለት ነው። እንግዲህ እስካሁን ድረስ 100 ጨዋታዎች ላይ አልደረሰም። እዛ ጨዋታ ላይ ሲደርስ ግን ለተጫዋቹ መክፈል
መክፈል የሚኖርባቸው ለሊቨርፑል ማለት ነው እስከ 65 ሚሊዮን ዩሮ ሂሳብ ድረስ ስቲል እንዳለባቸው ተገልጿል። ይሄም በጣም አስገራሚ መረጃ ነው። በነገራችሁ ላይ በአጠቃላይ በእግር ኳስ ተጫዋቾች ደሞዝ ሁኔታን ስናይ ክርስቲያኖ ሮናልዶ ከፍተኛው ተከፋይ ነው አሁን ባለው ሁኔታ ማለት ነው። እንግዲህ 31 ሚሊዮን ዩሮ በአመት ያገኛል። ኔት ነው የተጣራ ነው። ኔማር ሁለተኛው ነው 30 ሚሊዮን ዩሮ ያገኛል። እንደዚሁም ሜሲ አሁን በአዲሱ ኮንትራት መሰረት ሶስተኛ ነው የሚሆነው ማለት ነው። 20 ሚሊዮን ዩሮ ነው እንግዲህ የሚያገኘው ኔት የተጣራ። ምባፔም 18 ሚሊዮን ዩሮ፣ ጋሪዝማንም እንደዚሁ እኩል ያገኛሉ 18 ሚሊዮን ዩሮ። በዓለማችን አምስቱ ትልቅ ተከፋይ ተጫዋቾች ናቸው። ወደ ዝውውር መረጃዎች ሶስዳቹ። በቅድሚያ የማንቸስተር ሲቲን ዜና እናገኛለን። ዘ አትሌቲክ ጋዜጣ ባወጣው መረጃ መሰረት ሲቲዎች ጃክ ግሪሊሽ እና ሃሪ ኬንን ማስፈረም እንደሚፈልጉ ነው የተገለጠው። ሆኖም ግን ለዝውውሩ በአጠቃላይ 175 ሚሊዮን ፓውንድ ጀምሮ እስከ 215 ሚሊዮን ድረስ እንደሚያስፈልጋቸው ተገልጿል። ለማንቸስተር ሲቲ ቅርብ የሆነ ምንጭ እንደተናገረው ከሆነ በተለይ የጃክ ግሪሊሽ ወደ ሲቲ መዛወር የሚቀር ጉዳይ አይደለም ነው እየተባለ የሚገኘው። እንደውም ከወዲሁ ቀደም ብለው ቅድመ ስምምነት ላይ እንደደረሱበት ነው የተገለጸው። ከተጫዋቹ ጋር በኮንትራቱና በግል ጥቅማ ጥቅም ጉዳዮች ላይ ሲቲዎች ሙሉ ለሙሉ ከስምምነት ደርሰዋል ሲል ነው ሳምሌ የተባለ ጋዜጠኛ የዘገበው። ነገር ግን እነኚህን ሁለት ተጫዋቾች ከማስፈረማቸው በፊት ቢያንስ 100 ሚሊዮን ፓውንድ ሂሳብ ከተጫዋቾች ሽያጭ ማግኘት ይፈልጋሉ ወይንም መሸጥ አለባቸው የሚል መረጃ ደግሞ ስፖርት ጋዜጣ ይዞ ወጥቷል። ሁለት ተጫዋች ነው ለሽያጭ አቀረበው የተባለው፣ ራሂም ስተርሊንግ እና እንደዚሁም የሪያድ ማህሬዝ ፈላጊ ክለቦች የሚመጡ ከሆነ ለሁለቱ ተጫዋቾች ሁለቱን መልቀቅ ይፈልጋሉ። እስከነሱ ደግሞ እስከ 100 ሚሊዮን ፓውንድ ሊያገኙ ይፈልጋሉ ተብሏል። ገብርኤል ሄሱስም ሌላው ሲቲ ሊለቅ የሚችል ተጫዋች ነው። እነኚህን ተጫዋቾች ከለቀቁ በኋላ ነው እንግዲህ ሁለቱን ተጫዋቾች ለማስፈረም እንቅስቃሴ ውስጥ የሚገቡትና ዝውውሮች ቻቸውን የሚያጠናቅቁት የሚል መረጃ ወጥቷል። የግድ ትልቅ ስም ያላቸውን ተጫዋቾች ከክለቡ መሸጥ እንዳለባቸው ነው የተገለጸው። በሃሪ ኬን ዝውውር ጉዳይ ግን ታውቃላችሁ፣ ተጫዋቹ መልቀቅ ይፈልጋል። ዳኒ ሌቪ ደግሞ በፍጹም እንኳን መልቀቅ ቀርቶ ተጫዋቹ በይፋ ይሄን በመናገሩ ራሱ ጸብ ውስጥ እንደሆኑ ከዚህ በፊትም መረጃው ወጥቷል። ከሃሪ ኬን ጋር አሁን ጥሩ ሙድ ውስጥ አይደሉም ነው የተባለው። ከዳኒ ሌቪ እንዴት በይፋ ክለቡን መልቀቅ ትፈልጋለሁ ብለህ ተናገራለ በሚል ሃሪ ኬንን እንደገሰጹት ታውቋል። ምክንያቱም ፈላጊ ክለቦቹ እንዲህ ብለህ ከተናገር የዝውውር ዋጋውን ያው ይቀንሱብናል፣ ሊያወርዱብናል በሚል ምክንያት ነው እንደዚህ ሊሉ የቻሉት። ዳኒ ሌቪ አሁን እረፍት ላይ መሆኑ ይታወቃል። ሃሪ ኬን ነገር ግን ለቅድመ ውድድር ዝግጅት ወደ ቶተናም ተመልሶ ልምምድ ማድረግ እንደማይፈልግ ነው የተገለጸው። እንደውም አንዳንድ የቶተናም ተጫዋቾች እንደሚያምኑት ከሆነ ሃሪ ኬን ወደ ክለቡ ተመልሶ የቅድመ ውድድር ዝግጅት ልምምዱን አያደርግም። ምክንያቱም ወደ ሲቲ የሚያደርገው ዝውውር እውን እንዲሆንለት ክለቡ ላይ ግፊት ማሳደር ይፈልጋል ተብሏል። አዲሱ የቶተናም አለቃ ኑኖ እንደዚህ ሲሉ ተናግረዋል ለሃሪኬን። ሃሪኬን የእኛ ተጫዋች ነው፣ አለቀ አበቃ። ከዚህ በላይ ምንም የምሰጣችሁ አስተያየት የለም፣ ምንም ነገርም እንደዚሁ ማውራት አልፈልግም ብለዋል። በዚህ ሰዓት የማስበው ተጫዋቹ እረፍት አድርጎ የቀድሞውን ኢነርጂ እንዲያገኝ ብቻ ነው። ከዛ በኋላ ማውራት መነጋገር እንችላለን። ክለባችንን በቶሎ ይቀላቀላል ብዬም ተስፋ አደርጋለሁ ሲሉ ነው ኑኖ አስተያየታቸውን የሰጡት። አርሰናሎች ሲጠበቅ የነበረውን የቤን ዋይት ዝውውር እንደዚሁ አሁን አጠናቋል። ትላንት አመሻሽ ላይ ነበረ ይሄ ዜና የተሰማው። እንግዲህ በመሀል በርካታ ፈላጊ ክለቦች መጡና ዝውውሩን አጓተቱባቸው። በተለይ በመጨረሻ ሰዓት ቼልሲዎች ቤን ዋይትን ከአርሰናል መዳፍ ለመንጠቅ ከፍተኛ ሙከራ አድርገው ነበረ። ነገር ግን አርሰናሎች እንግሊዛዊውን የመሀል ተከላካይ ለማስፈረም ስምምነት ላይ ደርሰዋል። አሁን ስምምነቱ እንግዲሁ የህክምና ጉዳይ ብቻ እንደቀረው ነው የተገለጸው። ሙሉ ለሙሉ ተጫዋቹም ሆነ እንደዚሁም ሁለቱ ክለቦች አሁን ከስምምነት ላይ ደርሰዋል። በቤን ዋይት ዝውውር ዙሪያ ነው የተባለው። ብራይተኖች የተረጋገጠ 50 ሚሊዮን ፓውንድ ከአርሰናል እንደሚያገኙ ነው ዘ አትሌቲክ የተባለው ጋዜጣ የዘገበው። ቤን ዋይት አሁን እረፍት ላይ ይገኛል። አሁን ወደ አርሰናል እንደሚዛወር ሁለቱ ክለቦች መስማማታቸውን ካረጋገጠ በኋላ በአንድ ልብ እረፍት ያደርጋል ተብሎ ነው የሚጠበቀው። እንግዲህ
ዛሬ ለሁለት ሳምንታት ያርፋል ተብሎ ይጠበቃል። ከራፍቱ ሲመለስ ደግሞ በይፋ ወደ አርሰናል ይመጣና የጤና ምርመራውን ያደርጋል ተብሏል። ምናልባትም ራፍት ላይ ያለ የጤና ምርመራውን አድርጎም ሊጨርስ ይችላል። ዝውውሩ በፍጥነት ይፋ እንዲሆን ማለት ነው። ግን ለማንኛውም ተጫዋቹ አሁን የቀረው የጤና ምርመራ ብቻ ነው። በአምስት አመት ኮንትራት ነው ለአርሰናል ለመጫወት የተስማማው። አርሰናሎች 50 ሚሊዮን ፓውንድ ለመክፈልም እንደዚሁ ከስምምነት ላይ ደርሰዋል ተብሏል። ስለዚህ አሁን የቤን ዋይት ጉዳይ ሙሉ ለሙሉ አልቋል። የአርሰናሎች ቀጣይ ትኩረት የሚሆነው የአማካይ ክፍል ተጫዋች ፊርማ ነው ማለት ነው። እንደውም አርሰናሎች እንደ ዘገባው ከሆነ የቤን ዋይትን ዝውውር ከሳምቢ ሎኮንጋ ጋር ዝውውር ጋር በቀጣዮቹ ጥቂት ቀናት ውስጥ ይፋ ለማድረግ እንደተዘጋጁ ነው የተገለጸው። ሎኮንጋ አሁን እንዳለቀ ነው ሙሉ ለሙሉ ዝውውሩ የተገለጸው። ስለዚህ የእሱ ጉዳይ አሳሳቢ አይደለም። የቤን ዋይትም ጉዳይ እንደዚሁ የውሎቹ ጥቃቅን ጉዳዮች ላይ ፊርማ ማኖር ብቻ ነው የቀረው፣ እሱን ማርቀቅ ነው የቀረው። ስለዚህ ምናልባትም ሎኮንጋ የኳረንቲን ጊዜውን ሲጨርስና የቤን ዋይት የወረቀት ስራዎች ሲያልቁ ሁለቱም እኩል ዝውውራቸው ይፋ ይሆናል ተብሎ ነው የሚጠበቀው። እንግዲህ ቤን ዋይት ወደ አርሰናል እንቢዛወር ከሆነ ማለት ነው የአርሰናል የምንጊዜውም ሶስተኛ ውዱ ተጫዋች ይሆናል። ከዚህ በፊት አርሰናሎች ኒኮላስ ፔፔን በ72 ሚሊዮን ፓውንድ ሲያስፈርሙ የክለቡ ከፍተኛ የዝውውር ሂሳብ የወጣበት ተጫዋች ሆኗል። ፕሪሚየር ሊግ ኦባሜያንግንም ለማስፈረም 57.38 ሚሊዮን ፓውንድ ከፍለውበታል። ቤን ዋይትን ደግሞ 50 ሚሊዮን ፓውንድ ተብሏል፣ ሶስተኛ ውዱ ማለት ነው። አሌክሳንድሮ ላካዜቲን በ47.7 ሚሊዮን ፓውንድ አራተኛ የአርሰናል ውዱ ተጫዋች ነው። ቶማስ ፓርቲ በበኩሉ 45 ሚሊዮን ፓውንድ የተከፈለበት የአርሰናል አምስቱ ትልቅ የዝውውር ሂሳብ የወጣባቸው ተጫዋቾች ሆነዋል ማለት ነው። ስለዚህ ቤን ዋይት ሶስተኛው ትልቁ የአርሰናል ግዢ ይሆናል። ትላንትና ደግሞ ከአርሰናል ጋር እንዲሁ በተያያዘ የወጣው የሳሱሉ እና የሎካቶሊ ጉዳይ ነው። እንግዲህ ትላንት ከጁቬንቱስ ሰዎች ጋር ተገናኝተው ነበር ሳሱሎች በሎካቶሊ ዝውውር ዙሪያ። ነገር ግን ምንድን ነው ጁቬንቱሶች ያቀረቡት ጥያቄ? 30 ሚሊዮን ዩሮ ለተጫዋቹ እንከፍላለን ሲሉ ተናገሩ። ይህንን 30 ሚሊዮን ዩሮ የምንከፍለው ግን በቀጣይ አመት ነው፣ አሁን የምትሰጡን ተጫዋቹን በውሰት ነው ሲሉ ጠየቁ ነው የተባለው ጁቬንቱሶች። ይሄ ደግሞ ፍጹም ሳሱሎችን ያስደሰተ ጉዳይ አይደለም ነው የተባለው። ሲዝን በውሰት የመስጠቱን ሀሳብ ሳሱሎች አልጠሉትም ነው የተባለው። ምክንያቱም ኮንትራቱ ላይ እንግዲህ ጁቬንቱሶች በቋሚ ውል በቀጣይ ክረምት ላይ ደግሞ እንዲያስፈርሙት የሚያስገድድ አንቀጽ እስከተካተተ ድረስ ማለት ነው። ነገር ግን 30ውን ከፍ አድርጉና 40 ሚሊዮን ዩሮ አድርሱልን በሚል ሳሱሎች ጠየቁ ተባለ። ጁቬንቱሶች ደግሞ ይሄን ያህል ገንዘብ ለማቅረብ ፈቃደኛ አይደሉም ተባለ። ወዲያው ደግሞ ምን ተፈጠረ? አርሰናሎች ለዚህ ተጫዋች ዝውውር 45 ሚሊዮን ዩሮ አቀረቡ። ልብ በሉ፣ የውሰት ዝውውር ምናምን አይደለም። አርሰናሎች በቀጥታ ይህን ተጫዋች አሁኑኑ በቋሚ ውል ነው የጠየቁት። 45 ሚሊዮን ዩሮ ለሳሱሎ አቀረቡ ተባለ። ሳሱሎዎች ደግሞ ወዲያው የአርሰናልን የዝውውር ጥያቄ ተቀበሉ ነው የተባለው። 40 ሚሊዮን ዩሮ በቀጥታ ነው አርሰናሎች ለመክፈል ፈቃደኛ የሆኑት፣ አምስቷ ደግሞ በጉርሻ መልክ ነው። ጁቬንቱሶች ካቀረቡት ደግሞ አርስቡ የ10 ሚሊዮን ዩሮ እና ከዛ በላይ እስከ 15 ሚሊዮን ዩሮ ድረስ ልዩነት አለው ማለት ነው። ስለዚህ የሳሱሎ አሁን ተቀዳሚ ፍላጎት ሎካቶሊ እሺ ብሏቸው ወደ አርሰናል እንዲዛወር ነው። የአርሰናልን ጥያቄ እንደውም ሙሉ ለሙሉ ሳሱሎች በደንብ ተቀብለውታል የሚባል መረጃ ነው የወጣው። ስለዚህ አሁን ተጫዋቹ ለአርሰናል ለመፈረም እንዲስማማ ፍቃዱን ሰጥተውታል የተባለው የእርሱ ፍቃደኝነት ብቻ ነው የሚጠበቀው እንጂ የጁቬንትስን ጥያቄ በፍጹም አልወደዱትም ሳሱሎች ተብሏል። አርሰናሎች አሁንም በጁቬንትስ ላይ ጫና እያሳደሩ እንደሆነ ተገልጿል። እንግዲህ ጁቬንትሶች የሚጠበቀው አርሰናሎች ያቀረቡትን ዋጋ አሁንም እንዲያቀርቡ ነው ከሳሱሉ እየተጠበቀ የሚገኘው። ይሄንን ደግሞ የማድረግ አቅማቸው ጁቬንትሶች አጠያያቂ ሆኗል ማለት ነው። ስለዚህ አሁን አርሰናልና ኤዱ እንግዲህ ተስማምተዋል ከሳሱሉ ጋር ማለት ነው። ሎካቶሊ ግን ወደ አርሰናል እንዲመጣ ከፍተኛ የማሳመን ስራ መስራት ይጠበቅባቸዋል ተብሏል። ጁቬንትሶች ራሳቸውን ከዝውውሩ እስካላስወጡ ድረስ ደግሞ ሎካቶሊ በቶሎ ተቀብሎ አርሰናልን ቶሎ የሚቀላቀል አይመስልም። ለማንኛውም ከፍተኛ የማሳመን እንደዚሁ ኃላፊነት አርሰናሎች ይጠብቃቸዋል ማለት ነው።
የተከላካይ መስመራቸውን እንደዚሁ ተጫዋች በጃቾ ካስገቡ በኋላ ቤን ዋይትን አሁን ሙሉ ትኩረታቸው ያማካይ ስፍራውን ማጠናከር ነው። ስለዚህ ከሎካቶሪ በትክክል የሚፈልጉት ያማካይ ስፍራ ተጫዋች መሆኑ አሁን ተረጋግጧል። ከርሱ ባለፈ እንደዚሁ ኦአርን ይፈልጉታል። ትላንት ዜና ላይ ነግሬያቸዋለሁ። ለሁሴም ኦአር ዘውር በይፋ ጥያቄ እንዳቀረቡ ቶተናም ይሄን ተጫዋች ይፈልጓል። ነገር ግን አሁን ዘውሩን እየመሩ የሚገኙት አርሰናል መሆኑ ናቸው ነው የተገለጸው በሁሴም ኦአር ዘውር ላይ። በነገራችሁ ላይ ዩናይትድ እና ሊቨርፑልም የዚህ ተጫዋች ፈላጊ መሆናቸው ነው የተገለጸው። ከአራቱም ክለቦች ግን ኦአር ወደ አርሰናል የመዛወር ሰፊ ድል እንዳለው ተገልጿል። 25 ሚሊዮን ዩሮ ብቻ ነው የሚበቃቸው ሊዮኖች ይሄን ተጫዋች ለመልቀቅ ማለት ነው። ከሎካቶሊ ይልቅ እንደውም አርሰናሎች ይሄን ተጫዋች በርካሽ ዋጋ የማግኘት እድል አላቸው ነው የተባለው። ዩናይትዶች ደግሞ ይሄን ተጫዋች ፈለጉ የተባለበት ምክንያት የፖል ፖግባ የክለቡ ቆይታ አሁንም አጠራጣሪ በመሆኑ የተነሳ ነው። ሊቨርፑሎች ደግሞ የፈለጉት ለዋይናልደም እንደዚሁ ምትክ እንዲሆናቸው እንደሆነ ነው የተገለጸው። የራፋኤል ቫራን ማንቸስተር ዩናይትድ ዝውውር አሁን የማይቀር ጉዳይ ነው ተብሏል። እንግዲህ ሰሞኑን እየተከታተልን ነው፣ እኛም በቻናላችን ስናደርሳችሁ ቆይተናል። አሁን የራፋኤል ቫራን ዩናይትድ ዝውውር ልክ የጀደን ሳንቾን ዝውውር ከወራት በፊት የማይቀር ጉዳይ ነው፣ የጊዜ ጉዳይ ነው፣ መቼ ይሆናል ዝውውሩ እንጂ ዝውውሩ ይፈጸማል አይፈጸምም የሚል ጥያቄ አይደለም ብለን አድርሰናችሁ ነበር። አሁንም በራፋኤል ቫራን ዝውውር ዙሪያ የወጣው መረጃ ራፋኤል ቫራን የዝውውር መስኮቱ ከመዘጋቱ በፊት ማረፊያው ዩናይትድ መሆኑ እርግጥ መሆኑ ነው። ይህ 28 ዓመት ፈረንሳዊ የመሃል ተከላካይ ስፍራ ተጫዋች ወደ ማንቸስተር ዩናይትድ እጅግ በጣም ተቃርቧል የሚል መረጃ አመሻሹን ወጥቷል። ተጫዋቹ በግል ጥቅማጥቅም ጉዳይ ላይ ከስምምነት ደርሷል። እየጠበቀ የሚገኘው የሁለቱን ክለቦች ስምምነት ብቻ ነው። ትላንት ምሽት ላይ ፋብሪሲዮ ሮማኖ ባወጣው መረጃ መሰረት ተጫዋቹ እስከ 2026 ድረስ ለማንቸስተር ዩናይትድ ለመጫወት ተስማምቷል። ተጫዋቹ አዲስ ፈተናን ይፈልጋል፣ በፕሪሚየር ሊጉ እንደዚሁ መጫወት ይፈልጋል፣ የፕሪሚየር ሊጉ አድናቂ ነው ተብሏል። እንደዚሁም ዩናይትድን ከልጅነቱ ጀምሮ ሲደግፍ አድጓል ነው የተባለው። የኤሪክ ካንቶና እና የሪዮ ፈርዲናንድ አድናቂ ስለመሆኑም ነው መረጃዎች የወጡት። ስለዚህ አሁን እየተጠበቀ የሚገኘው ነገር ዩናይትዶች በቀጣዮቹ ጥቂት ቀናት ውስጥ ለሪያል ማድሪድ ይፋዊ የሆነ የ50 ሚሊዮን ዩሮ የዝውውር ሂሳብ ያቀርባሉ ተብሎ ይጠበቃል የተባለው። ለዚህም እየተዘጋጁ ነው። የወረቀት ስራዎችን እና የጥያቄውን ፕሮሲጀር እንደዚሁ እየተዘጋጁበት ይገኛሉ። በቀጣይ ጥቂት ቀናት ውስጥ ጥያቄያቸውን በይፋ ለሪያል ማድሪድ ያቀርባሉ ተብሏል። ፍሎሬንቲኖ ፔሬዝ ግን እስከ 60 ሚሊዮን ዩሮ ድረስ ዩናይትዶች እንዲከፍሏቸው ሊጠይቋቸው ይችላሉ ተብሏል። ሆኖም ግን ዩናይትድ ቤት ባለው እምነት መሰረት 50 ሚሊዮን ዩሮ ተጫዋቹን ለማስፈረም በቂ እንደሆነ ሙሉ ለሙሉ እምነት አላቸው። ስለዚህ የቫራን ዝውውር በፍጥነት አሁን እንዲጠናቀቅ ዩናይትዶች እየሰሩ ይገኛሉ። እንደውም እንደ መረጃዎች ከሆነ የጀደን ሳንቾና የራፋኤል ቫራንን ይፋዊ የሆነ የማሊያና በአጠቃላይ ዝውውራቸውን እንደዚሁ ኦፊሻል ለማድረግ በቀጣይ ከሳምንታት ላይ እየሰሩ እንደሆነ ነው የተገለጸው። ስለዚህ ራፋኤል ቫራን እንግዲህ ከአራት ቀን በፊት ነው እንግዲህ ከሪያል ማድሪድ ጋር ድርድር ማድረግ የጀመሩት ዩናይትዶች አሁን ይፋዊ ጥያቄ ነው የሚልኩት በኢሜይል ተብሏል። ይሄ ደግሞ የዝውውር የመጨረሻ ደረጃ ሲሆን ነው እንግዲህ በይፋ የኢሜይል ጥያቄ የሚጠየቀው እና ዝውውሩ የሚሳካበት እጅግ ሰፊ ድል እንዳለ ተገልጿል። በተለይ አሁን ራፋኤል ቫራን የዩናይትድ ዝውውር ላይ ተጽዕኖ ያሳደሩበት ደጋፊዎቹ ናቸው ተብሏል። ታውቃላችሁ ደጋፊዎች አንዳንዴ በተጫዋቾች ላይ ተጽዕኖ ያሳድራሉ። ለምሳሌ እርሊንግ ብሮት ሃላንድ ወደ እረፍቱ ላይ እንዳለ በሚፖስታቸው ፖስቶች ላይ በአጠቃላይ ኢቨን ሰማያዊ ቲሸርት ራሱ ለብሶ ሲፖስት ዜናውን አድርሻቸዋለሁ። ወደ ቼልሲ ና እያሉ ከቼልሲ ጋር እንደዚሁ ስሙን እያነሱ በኮሜንትም ሆነ በተለያዩ በላይክ በሼር እና በተለያዩ ጉዳዮች የቼልሲ ደጋፊዎች ከፍተኛ ጫና ሲያሳድሩበት ነበረ። ራፋኤል ቫራንም ላይ ተመሳሳይ ነገር ነው አሁን የሆነው ነው የተባለው። እንግዲህ ተጫዋቹ በኢንስታግራም ዱባይ ነው የሚገኘው። የተለያዩ ፖስቶችን ልጥፎችን ሲለጥፍ የዩናይትድ ደጋፊዎች እንግዲህ በመላው ዓለም ብዙ ናቸው ታውቃላችሁ፣ ቫራን ዩናይትድ እንዲመጣ
በቃ በአስተያየትም በሼርም በላይኩም በምኑም እያደረጉ የዩናይትድ ደጋፊዎች ራሱ ኤጀንት ሆኗል። ይሄም ተጽዕኖ አሳድሮበታል የሚል መረጃ አንድ ትልቅ የአውሮፓ ጋዜጠኛ ይዞ ወጥቷል። አሁን ቫራን እንግዲህ ወደ ዩናይትድ እንዲዛወር ነው የሚጠብቀው። ነገር ግን ተጫዋቹ ልክ ከረፍት እንደተመለሰ ለሪያል ማድሪድ እንደዚሁ ሪፖርት እንዲያደርግ ሪያል ማድሪዶች የሚነግሩት ከሆነ ይበሳጫል በዚህ ጉዳይ ተብሏል። በፍጹም ማድሪድ ተመልሶ ለቅድመ ውድድር ዝግጅት ሪፖርት ማድረግ እንኳን አይፈልግም። በቀጥታ ከማንቸስተር ዩናይትድ ጋር ለቅድመ ውድድር ዝግጅት መጀመር እንደሚፈልግ ነው ቫራን መረጃ የወጣበት። በቫራን ዙሪያ ያለው አዲሱ ነገር ይሄ ነው። እንደዚሁም በኬራን ትሪፒየር ጉዳይ 90 ሚኒትስ ጋዜጣ ባወጣው መረጃ መሰረት ተጫዋቹ አሁን ወደ ዩናይትድ እንደሚገባ እንደዚሁ ማረጋገጫ ተሰጥቶታል ተብሏል። ተጫዋቹ በግል ጥቅማ ጥቅም ጉዳይ ላይ ከዩናይትድ ጋር ቀድሞ ተስማምቶ ጨርሷል። በነገራችሁ ላይ አሁን የሚጠብቀው የሁለቱን ክለቦች ስምምነት ነበረ። ከዩናይትዶች ወገን ደግሞ አሁን እንዲህ ተብሏል፣ ኬራን ትሪፒየር ሚል መረጃ ወጥቷል። ዝውውሩን በቀጣይ ሳምንት መጨረሻ እንደሚያጠናቅቁና ዩናይትድን እንደሚቀላቀል ማረጋገጫ ከወዲሁ ሰጥተውታል ተብሏል። ሳሙኤል ሉካረስ ደግሞ ትሪፒየር ወደ ዩናይትድ የሚመጣው በፍጹም የአሮን ዋን ቢሳካ ባካፕ ለመሆን አይደለም፣ ባካፕ መሆንም አይፈልግም፣ ተፎካክሮ ከአሮን ቢሳካ ቀድሞ መሰለፍን ነው የሚፈልገው፣ የሚያልመውም ይሄንን ነው ሲል ነው መረጃ ይዞ የወጣው። ስለዚህ በቀጣይ ሳምንት መጨረሻ ባሉ ቀናት ላይ ዩናይትዶች ሁለት ዝውውር ይፋ ሊያደርጉ ይችላሉ። አንደኛው ራፋኤል ቫራን ነው፣ ሁለተኛው ኬራን ትሪፒየር ነው። ይህንን ዜና ትላንት ቶክ ስፖርት ደግሞ አውጥቶታል። ከቶክ ስፖርት በፊት ደግሞ ዘሰን የተባለው ጋዜጣ እንደዚህ ብሎ መዘገቡ ይታወሳል። ቼልሲ መረጃ ሶስዳችሁ ክብራር አድማጮች፣ አሁንም ቼልሲዎች እንግዲህ በርሊንግ ሃላንድ ዝውውር ላይ በፍጹም ተስፋ እየቆረጡ አይደለም። ታውቃላችሁ በቀጣይ ክረምት የዝውውር መስኮት ላይ 75 ሚሊዮን ዩሮ የውል ማፍረሻ ሂሳብ አለው ኤርሊንግ ሃላንድ። ቼልሲዎች ትልቁ ስጋታቸው ምንድን ነው? ለቀጣይ ክረምት የዝውውር መስኮት ሃላንድን የሚጠብቁ ከሆነ ብዙ ተፎካካሪ ክለቦች ይኖሩባቸዋል። ሁሉም ለፉክክር ይመጣሉ። ሲቲ ይኖራል፣ ዩናይትድ ይኖራል፣ ባርሴሎና እንደዚሁም ሪያል ማድሪድ ሃላንድን ለማስፈረም ይህንን ዋጋ ከመክፈል ወደኋላ የሚል ማንም ክለብ የለም። የትኛውም ክለብ ሊከፍለው የሚችለው ነው፣ ትልልቅ በሚባል ደረጃ ስም ያለው ክለብ ማለት ነው። ይህንን ዋጋ በቀጣይ ክረምት የዝውውር መስኮት ላይ ደግሞ እሱን የማግኘት እድላቸው በዚህ የተነሳ ይጠባል። ይህንን ያውቁታል ቼልሲዎች። ለዛ ነው በዚህ ክረምት የዝውውር መስኮት መዘጊያ ቀን ድረስ ሃላንድን ለማስፈረም የቻሉትን ጥረት በሙሉ ያደርጋሉ የሚል መረጃ ወጥቷል። ስፖርት ጋዜጣ እንደውም ባወጣው መረጃ መሰረት ከሆነ አሁን ለኤርሊንግ ሃላንድ ዝውውር ሙሉ ለሙሉ ምንም አይነት ተጫዋች ያልተካተተበት ጥያቄ ሊያቀርቡ ከወዲሁ ተዘጋጅተዋል የሚል መረጃ ወጥቷል። ባለፉት ጥቂት ቀናት ነበረ ቼልሲዎች ለተጫዋቹ ዝውውር 60 ሚሊዮን ፓውንድ የዝውውር ዋጋና ታሚ አብርሃምን ለቦሩሲያ ዶርትመንድ ለመስጠት ፈቃደኛ መሆናቸውን ለክለቡ አሳወቁ። እንግዲህ 60 ሚሊዮን ፓውንድ እና ታሚ አብርሃምን ማለት ታሚ አብርሃም 40 ሚሊዮን ፓውንድ ነው የሚገመተው፣ በአጠቃላይ 100 ሚሊዮን ፓውንድ ነው የተባለው። ይህንን አቀረቡ፣ የመጀመሪያ ደረጃ ጥያቄ ነበረ። ሆኖም ዶርትመንዶች ወዲያውኑ ነው ይህንን ጥያቄያቸውን ውድቅ ያደረጉት። ለምን ቢባል ታሚ አብርሃምን በእርግጥ ያደንቁታል፣ ይፈልጉታልም፣ ትክክለኛው የሃላንድ ምትክ እንደሚሆናቸውም ነው የሚያስቡት። ነገር ግን አጠቃላይ የሃላንድ የዝውውር ዋጋ እኛ ከምንፈልገው 150 ሚሊዮን ፓውንድ እጅግ ያነሰ ነው በሚል ይህንን የመጀመሪያ ዙር ጥያቄያቸውን ውድቅ እንዳደረጉባቸው ነው ዶርትመንዶች የተገለጸው። ነገር ግን አሁን የሚፈልጉት ዶርትመንዶች ለተጫዋቹ በአጠቃላይ ታሚ አብርሃምንም ቢሆን ጨምረው አጠቃለው እስከ 150 ሚሊዮን ፓውንድ ዋጋ የሚያወጣ የዝውውር ጥያቄ እንዲቀርብላቸው ነው። እንደዚህ አይነት ክሬዚ የሆነ የዝውውር ጥያቄ የሚቀርብላቸው ከሆነ ደግሞ ቦሩሲያ ዶርትመንዶች ተጫዋቹን በትክክልም በዚህ ክረምት የዝውውር መስኮት እንደሚለቁት እና እንደሚሸጡላቸው ነው በርካታ ታማኝ የተባሉ የዜና ምንጮችም ጋዜጠኞችም ይሄን ነገር እየጠቀሱ የሚገኙት። እንግዲህ በቀጣይ ቀናት በሃላንድ ዝውውር ወደ ቼልሲ ምን እንደሚፈጠር አብረን የምናይ ይሆናል። ክቡራን አድማጮቼ ለዛሬ ያዘጋጀውላችሁ ዜናዎች እነኚህን ይመስሉ ነበር። ሼር ይደረግ፣ ኢሞ ላይ ለጓደኞቻችሁ ይመልከቱን፣ ቤተሰቦቻችን ይብዙላለሁ። ነገ በተመሳሳይ ዜናዎች አገኛችኋለሁ። እስከዛው ሰላም ሁኑልኝ። ባባይ